አድማጮች አሁን ሰዓቱ ከምሽቱ 3 ሰዓት ተኩል ሆኗል። ወደ ዝግጅታችን ሁለተኛ አጋማሽ እንሻገራለን። ኢትዮጵያውያን በአሜሪካ እንደሚታወቀው ዩናይትድ ስቴትስ ውስጥ ጊዜው አሁን የፕሬዝዳንታዊና የአጠቃላይ ምርጫ ወቅት ነው። በትውልድ ኢትዮጵያውያን የሆኑ የአሜሪካ ዜግነት ያላቸው መራጮች አንድ ዘመቻ እያካሄዱ ነው። የዩናይትድ ስቴትስ መንግስት እምነት የሆኑ ነጻነት፣ የሰብአዊ መብቶች መከበር፣ ሌሎችም የዲሞክራሲ እሴቶች ኢትዮጵያ ውስጥ እውን እንዲሆኑ የኦባማ አስተዳደር እንዲረዳ ነው ዘመቻው። ይህንንም ለማስደረግ ኢትዮጵያ አሜሪካውያኑ መራጮች ለፕሬዝዳንት ባራክ ኦባማ አስተዳደር ደብዳቤ በመጻፍ እየጠየቁ ናቸው። ይህን ያስተባበሩ ካሉት መካከል አዲሱ አበበ ከቨርጂኒያ፣ አቶ ፋሲካ ጌታቸውን ከካሊፎርኒያ ደግሞ አቶ ዳኛቸው ተሾመን አነጋግሯል። የደብዳቤውን ይዘት በመግለጽ ውይይቱን አቶ ፋሲካ ይጀምራሉ። የደብዳቤው መንፈስ ባለፈው 2008 ዓመተ ምህረት ሁላችንም ፕሬዝዳንት ኦባማን ደግፈናቸዋል። ነገር ግን ባለፉት 4 ዓመታት የፎሪን ፖሊሲ በተለይ ኢትዮጵያ ላይ ፎከስ ያደረገው አካሄድ ብዙዎቻችንን አላስደሰተንም። እንደምንረዳው ኢትዮጵያ ውስጥ የሰብአዊ መብት ረገጣ አለ፣ የነጻነት የለም። በርካታ ጆርናሊስቶች ሲታሰሩ ሲፈቱ ነው የኖሩት እና ይሄ አካሄድ መስመር መያዝ አለበት፣ መታረም አለበት። ኢትዮጵያ ውስጥ ያለው የዲሞክራሲያዊ አካሄድ፣ የሰብአዊ መብት አያያዝ ከግንዛቤ ውስጥ መግባት አለበት እና መስመር እንዲይዙ ከሆነ ከዚህ በፊት እንዳደረግነው ሁሉ በድጋሚ እንዲመረጡ ሁላችንም የምንችለውን ጥረት እናደርጋለን የሚል ደብዳቤ ነው። አቶ ፋሲካ ካልገለጧቸው ነጥቦች እንደው አንዳንድ አሉ የሚሏቸው አሉ? አቶ ዳኛቸው ደርሶ ድልስ አለዛ ወደሚቀጥለው ጥያቄ ሄዳለሁ። ፕሬዚዳንት ኦባማ የኖበል ፒስ ፕራይስ ተቀባይ ናቸው። በዓለም ውስጥ ግፈኛ ተብሎ ከሚጠራው ከሳውዝ ኮሪያ ከኖርዝ ኮሪያ ካላነሰ ግፈኛ የሆነውን የኢትዮጵያን መንግስት $3.5 ቢሊዮን በዓመት እየሰጡ ስልጣን ላይ ማቆየትና የሚሰራውን ግፍ ደግሞ ግፍ እንዳልተሰራ እያደረጉ ግፉ እየተሸፈነለት ይሄን ያህል ዘመን ቆይቷል። ይሄ በኢትዮጵያውያን ብቻ አይደለም፣ በማንም ህሊና ባለው ህብረተሰብ አይምሮ ተቀባይነት የሌለው ነው እና ይሄንን ለአሜሪካ ህዝብ ማሳወቅ፣ ለፕሬዚዳንት ኦባማም ደግሞ በግልጽ አሳውቀን በንጹህ ህሊና ለሳቸው መምረጥ እንደማንችል በዚህ ሁኔታ ልናስረዳቸው ነው የተነሳ ነው እና ኢትዮጵያኖች በአሜሪካ ውስጥ በየቦታው ተሰራጭተው ይገኛሉ። በተለይም ደግሞ ስዊንግ ስቴት የሚሏቸው ወደ ግራ ወደዚህ ወይ ወደዛ ምርጫውን ሊያዞሩ የሚችሉ ስቴቶች ውስጥ ኢትዮጵያኖች በብዛት አሉ። ቨርጂኒያ ውስጥ በ10,000 ውስጥ የሚቆጠሩ ቨርጂኒያና አካባቢው ኢትዮጵያኖች አሉ። ኒቫዳም በሺ የሚቆጠሩ አሉ። ኦሃዮም እንደዚሁ፣ ኖርዝ ካሮላይናም፣ ኮሎራዶም እና እነኝህን እያስተባበርን ነው። አሁን እንደውም ሳናግራችሁ አሁን ኒቫዳ ሆኜ ኒቫዳ ካሉ ኢትዮጵያውያን ጋር የፕሬዚዳንቱ የካምፔን ኦፊስ ለመሄድ እየተዘጋጀን ነው። ፕሬስ ኮንፈረንስ እናደርጋለን። የፕሬዚዳንቶችን ወኪሎች እናናግራቸዋለን። ህዝባችንን ብሶች ወጥ እናሰማለን። ኖርዝ ካሮላይናም የዴሞክራቶች ኮንቬንሽን የተካሄደ ጊዜ እዛም የእኛ ሰዎች እንዲሁ አሳውቀዋል፣ ብሶታችንን ደብዳቤውንም ሰጥተዋል። ኢሊኖይ ኢቨን ቺካጎ ሄድኳርተሩን ጋር እንደዚሁ አድርገናል። በደብዳቤያችሁ ላይ እንድማየው አቶ ዳኛ ያቸው እርሶ እንዲቀጥሉ ፈልጌ ነው የምጠይቀው። የአሜሪካ ቫሉ እምነት የሆኑ እንደ ነጻነት፣ የመድበለ ፓርቲ ዲሞክራሲ መኖር፣ ሰብአዊ መብት መጠበቅ፣ የፕሬስ ነጻነት መጠበቅና ይፋ መሆን፣ እነዚህን ተግባራዊ ማድረግ አለበት የአሜሪካ መንግስት፣ በተለይም ፕሬዚዳንት ኦባማ ከተመረጡ የእሳቸው አስተዳደር። ይሄንን የዛሬ 4 ዓመትም ብላችሁታል። በዚህ በአራት ዓመት ውስጥ የተለየ ለውጥ አይታችኋል? ካላያችሁ የዘንድሮ ድግግሞች ነገር አይሆንባችሁም ወይ? ለውጥ ለማይታይበት ነገር የሚሏችሁ ሰዎች ቢኖሩ ምንድን ነው መልሳችሁ? ምርጫ ዘመን፣ በምርጫ ሲዝን ውስጥ የፕሬዚዳንቶችም ሆነ ሌሎች ተመራጮች ጆሮ በደንብ አድርጎ ይከፈታል እና ይሄንን ሁኔታ ተማምነን ነው በአሁኑ ጊዜ ድምጻችን ለማሰማት የተነሳ ነው። በተለይም ይሄ ምርጫ በ5 ወይ በ10% መራጮች ሊወሰን የሚችል ስለሆነ ኢትዮጵያኖች ደግሞ በቨርጂኒያ፣ በኦሃዮ ቅድም እንዳልኩ፣ በኒቫዳ እንደዚሁም በኮሎራዶ እንደዚሁ ብዛታችን ቸል የሚባል አይደለም። ይሄንን ተጠቅመን ነው ድምጻችን አሁን ይሰማል ብለን ተስፋ የምናደርገው። ለነገሩ የአሜሪካን መንግስት ከጥቅሙ አኳያ የአሜሪካን ወታደሮች ሶማሌ ሄደው አይሞቱም። የኢትዮጵያ ልጆች ናቸው ሶማሌ የሚሞቱት፣ ወንድሞቻቸውን የሚገሉት። ይሄንን ሁኔታ ለእነሱ የሚጠቅም ሾርት ተርም በላጭር ጊዜ ጥቅም የሚሰጣቸው ፎረን ፖሊሲ አድርገው ተጠቅመውበታል። ነገር ግን እኛ ልናሳይ የምንፈልገው ይሄ አንደኛ ግፍ እንደሆነ
ሁለተኛ ከአሜሪካን ጸባይ የአሜሪካ ፍጥረቱ ጋር የማይሄድ ተጻራሪ እንደሆነ ለአሜሪካን ህዝብ ማሳየት። የአሜሪካ ህዝብ ደግዝብ ነው። ግፍ ሲሰራ ሳይቁጭ ብሎ አያይም። የሳውዝ አፍሪካ ስርዓትን አፓርታይድን ለመገንጠል አንዱ የጠቀመው የአሜሪካን ህዝብ ይሄንን ግፍ ስርዓት አይቶ ቦይኮት ስላደረገ ነው። አሁንም የኢትዮጵያን ውስጥ የሚደረገውን ግፍ ለአሜሪካ ህዝብ on the street ይወጣ እናፋያለን። በዚህ ላይ እኔ የምለው ነገር የዛሬ 4 አመት አሁን ያደረግን እንዳለነው አይነት እንቅስቃሴ መደረጉን እርግጠኛ አይደለሁም። ኢትዮጵያን ፎር ኦባማ ሚል እንቅስቃሴ የሚያካሂዱ ኢትዮጵያውያን ነበር ኢትዮጵያን አሜሪካውያን እሺ እንደሱም ያደርጉ ነበር። ነገር ግን አሁን እንዳደረግነው ምክንያቱም የዛን ጊዜ ፕሬዝዳንት ኦባማ ተመራጭ ነበሩ ፕሬዝዳንትም አልነበሩ እነዚህ ኮንዲሽኖች ሲሟሉ ነው ቮት ምናደርግ አይነት ጥያቄ ይቀርባ አይመስለኝም። ምን ለየት የሚያደርገው ምንድነው? ፕሬዝዳንቱ በመጀመሪያ ተርማቸው ባለፉት 4 አመት የተከተሉት የፎሪን ፖሊሲ መሰረት በማድረግ ኢትዮጵያ ላይ ግፍ ጭቆና በደንም ቢበዛም የአሜሪካ መንግስት ወይም ደግሞ የኦባማ አስተዳደር ይሄን በተለያዩ መንገዶች ድጋፍ ሲያደርግ ኖሯልና አሁን የሚያለነው ያ አከያት ብዙ አሜሪካ ነገር ውስጥ የምንኖር ኢትዮጵያውያንን አላስደሰተም። ስለዚህ ይሄ ነገር መስተካከል አለበት። እነዚህ ሁኔታዎች የሚስተካከሉ ከሆነ ከዚህ በፊት እንደተደረገው እንደገና እንዲመረጡ ጥረት እናደርጋለን የሚል ነውና አሁን በተከስኳቸው ምክንያት የዛሬ 4 አመት የነበረው ኤፈርትና የአሁኑ ኤፈርት የሚለያዩ ይመስለኛል። እስቲ አቶ ፋሲካ በዛው ይቀጥሉ። አሁን አንዳንድ ሰዎች ይሄን አካሄዳቸውን ትክክል አይደለም ይላሉ። የሚሰጡት ምክንያት ምንድነው? ፕሬዝዳንቱ ቢሮ ወይም ለኦባማ አስተዳደር ቀጥታ አቤት ከመላክ ደብዳቤ ከመጻፍ ይልቅ በውጭ ጉዳይ መስሪያ ቤት የአፍሪካ ክፍል አለ በቅርብ እሱ ነው ይሄን ነገር የበለጠ ተግባራዊ ሊያደርግ የሚችል የኢትዮጵያን በኢትዮጵያ ላይ የአሜሪካ መንግስት የሚከተለውን ፖሊሲ ለማስቀየርና ያለውን እናንተ የምታነሷቸው ነው የሰባዊ መብት ጥሰቶች ለማስተካከል አካሄዱ በዛ ነበር የሚሉ አሉ። በዚህ ላይ ምን ትላላችሁ? ይሄን በተመለከተ እንግዲህ ከዚህ በፊት ምናልባት አቶ አዲሱ እንደምታውቀው በርካታ ሰዎችም እንደሚያውቁት በተለያየ ጊዜ ኢትዮጵያ ውስጥ የሚደረጉት የአፈናዎች የመብት ረገጣዎችን መሰረት በማድረግ በርካታ ጊዜ ስንሰለፍ ደብዳቤ ለስቴት ዲፓርትመንት ስናስገባ ኖረናል። ያ አድማጭ አላገኘም። ሌላ ቅድም አቶ ዳኛቸው የገለጸው ነገር አለ። አሁን የምርጫ ጊዜ ነው። በተለይ ደግሞ እነዚህ ባትል ግራውንድ ስቴት በሚባሉበት ቦታ በትንሽ ቦት የምርጫ ውጤት ሊለይ ይችላል። ስለዚህ እኛ እንደ ኢትዮጵያን አሜሪካንነታችን መሳሪያችን ድምጻችን ነው። ስለዚህ ይሄንን ድምጻችንን ልንሰጣችሁ የምንችለው ኮንሰርናችን ስጋታችንን ቅሬታችንን መመልከት ስትችሉ ነው ብለን አሁን እየጠየቅን ያለነው። በአጠቃላይ ደግሞ እኛ እንደምንረዳው ለውጥ የሚሸት መደረግ ያለበት ከላይ ጀምሮ ከፕሬዝዳንቱ ጀምሮ ነበር። ኢትዮጵያ ውስጥ የሚደረገው ግፍ አቴንሽን አግኝቶ የፎሪን ፖሊሲው አቅጣጫ እንዲይዝ ሚስተር ኦባማ ራሳቸው አቴንሽን ሊሰጡት ይገባልና ከላይ ጀምሮ ወደ ታች መውረድ ይችላል ከሚል ሳቤ ነው ይሄንን ጥረት እያደረግን ያለነው። አቶ ዳኛቸው ይሄ ጥያቄያችሁ ቅሬታችሁ ተቀባይ ነት ቢያጣ ባይሰማ ለውጥ ባይኖር በኢትዮጵያ ፖሊሲ ላይ ምንድነው ልታረጉ ወይም ቀጣዩ ጥያቄያችሁ እርምጃችሁ? ብዙ ምርጫ አለን። አንደኛው ምርጫ የሌሎች ፓርቲዎች አሉ። የሪፐብሊካን ፓርቲ አለ። ለፕሬዝዳንት ካንዲዴት ሚት ራምኒ አሉ። ወደነሱም በኩል ደግሞ የማየት አማራጭ አለን። ሁለተኛው ደግሞ ኦንጎይንግ የሆነ በቀጣይነት የምናረገው የአሜሪካን ህዝብ የኛን የኢትዮጵያን ሁኔታ እና የዚህ መንግስት ጨቋኝ ገዥውን የመደገፉን ሁኔታ እንዲያቅና ግፊቱ ከአሜሪካን መንግስት እንዲመጣ ለማድረግ ይሄንን ትግላችንን እናፋፍማለን። አጭር መልስ ሰጥተውኝ ላጠቃላቱ ፋሲካ፣ ይሄን ደብዳቤያችሁን ለኦባማ አስተዳደር ስትሰጡ በትክክል ለማሰጣችሁ ምን ተባለ? እስካሁን የተሰጠ መልስ አለ? በእርግጥ የቨርጂኒያውን በተመለከተ እዚህ አሌክዛንድሪያ ሲቲ ውስጥ የሚገኝ ካምፔን ኦፊስ ሄደን ነው ያነጋገርናቸው። የካምፔን ኦፊሱ ማኔጀር ሚስተር ኤሮን ሮዘንበርግ ይባላሉ። አነጋግረናቸዋል። ኮንሰርናችንን እና ጥያቄያችንን አቅርበናል። ይህንንም ለበላዮቻቸው እንደሚያሳውቁ ነው የነገሩን እና መልስ በመጠባበቅ ላይ ነው ያለ ነው። የተወሰነ ጊዜ ከሰጠናቸው በኋላ መልሰን ኮንታክት ማድረጋችን ወይም ፎሎ አፕ ወይም እንደገና መከታተላችን አይቀርም እና ጥያቄያችን በዚህ ሁኔታ ላይ ነው ያለ። በሌላ በኩል ሌላ ደብዳቤ የለም አቶ ዳኛቸው? በእናንተ ጋለን ያው አንድ ነው አይደለም? አንድ ደብዳቤ ነው ለሁሉም የምንልከው። ግን ልናስታውቃቸው የምንፈልገው ይሄ አንድ ቦታ ብቻ አይሶሌትድ የሆነ ሳይሆን ኮኦርዲኔትድ የሆነ 6-7 ስዊንግ ስቴቶች ውስጥ እየተቀነባበረ ትግል እንደሆነ እንዲያውቁት ነው። ሁለታችሁንም በአድማጮች ስም አመሰግናለሁ። አቶ ፋሲካ ጌታቸው ከዚህ ከቨርጂኒያ፣ አቶ ዳኛቸው ተሾመ ደግሞ በብሔራዊ ደረጃ በመላ ዩናይትድ ስቴትስ ይህን እንቅስቃሴ ከሚያካሂዱት ጋር ነው ያሉት። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እናመሰግናለን። አንድ ሁለት ነጥቦችን በማጠቃለያነት ላንሳ። ደብዳቤው ወደ ተሰጠበት ወደ አሮን ረዝንበርግ ቢሮ በመደወል የሚሰጥ መልስ ካለ ተከታትለን ለማቅረብ እንሞክራለን። ሁለተኛ፣ አሁን ካቀረብናቸው ኢትዮጵያውያን አሜሪካውያን እንግዶች ሌላ
የኢትዮጵያን መንግስት የሚደግፉ ኢትዮጵያውያን አሜሪካውያንም ፕሬዝዳንት ኦባማ ዳግም እንዲመረጡ ዘመቻ እያደረጉ ናቸው። ለመሆኑ የጋራ በሆነ በኢትዮጵያ ጥያቄ ላይ ሁለቱን ወገኖች የት ላይ ማገናኘት ይቻላል ወይንም የቱ ጋ ነው የሚገናኙት በኢትዮጵያ ጉዳይ ላይ? በሌላ ጊዜ ከሁለቱም ወገኖች አቅርበን ለማዋየት እንሞክራለን። ወደ